ኧረ ተይ እናቴ፣ እኔ ከዚህ ሰፈር ሰዎች ጋር በምንም ጉዳይ ልስማማ ስለማልችል የዚህ ሰፈር ጉዳይ ብትሆን ነው የሚሻለው እናቴ። ኧረ ይህ ከባድ ሚዛን ግጥሚያ እናቴ፣ ይህን ሰፈር አትችለውም። ከባድ ነው። እማማ ሰፈር እኮ ነው፣ ስልክ ተደውሎ እኮ ነው። የማማ ለጣይሽ ጎረቤት ቁጭ ብለው እንደ ሕፃን ልጅ ነው ጆሯቸውን ገጥመው በስልክ ውስጥ የሚያወሩት። አዳሚና እኮ ተደውሎላቸው እኮ ነው። አዳሚና በልጃቸው ስም ነው የሚጠሩት። ማኮራ አመት እኮ ናቸው። ልጃቸው አሚና ከውጭ ደውላላቸው ከማማ ልጣይሽ ጋር ናፍቆቱ አላሽል ብሏቸው በአንድ ስልክ እንዲህ ጆሯቸውን ገጥመው እያወሩልን ሰላምታ ከተለዋወጡ በኋላ ማኮራ አመት ጠየቁ። ምነው ምነው ጫጫታ ውስጥ እኮ ነሽ ልጄ፣ ድምፅሽ ብዙ አይሰማም አሏት። ማኮ እዚህ የተቃውሞ ሰልፍ አለ ብለውን እዛ ላይ እየተሳተፍኩ ነው አሉ። እማማ ልጣይሽም ማኮራ አመትም ደንግጠው እናንተም ጋር እንደዚህ የተቃውሞ ሰልፍ የሚባላለን ባህር ማዶ አለቻቸው። ትንሽ ቆይተው ቆይ ደግሞ እናንተ ምንኑም ብላችሁ ነው ተቃውሞ ሰልፍ የምትወጡት አለቻቸው። መለሰች ከባህር ማሉ፣ አይ መንግስት፣ እዚህ ያለው መንግስት ያቀረበልን በገበያው ላይ ሩዝ፣ ስጋና አትክልት ብቻ ነው። ስለዚህ ሌሎች የምግብ አማራጮች የለም ብለን ነው አሉ። እናቴ እማማ ልጣይሽና ማኮራ መጽንባቸውን እያፈሰሱ ሳቋ ያልሽ ልጄ፣ ለሰዎቹ አስተባብረሽ ንገሪያቸው ቶሎ ሰልፉን ወደ ድጋፍ ቀይሩት። እዚህ እኮ እናቴ ገበያ ብቻ እኮ ነው ያለው አሉ። እማማ ልጣይሽ እስቀጥል፣ አረ እናንተ መቼም ትጫወታላችኋል። እኛ ገበያውን እኮ እንደ ፓርክና እንደ ሙዚየም ጎብኝተን እኮ ነው ምንገባዋል። አሁን የኔ ኑሮ አኗኗር ነው ያለው ሰውዬው። ይህ ሰፈር ታዲያ ከባድ ሚዛን አይደለም? ከባድ ሚዛን እኮ ነው። አንዱ ደግሞ ታክሲ ሰልፍ ላይ ሄዶ ነው አሉ፣ ረጅም ሰልፍ አይቱ፣ ወንድሜ ይህ ሰልፍ የት ነው ሲለው፣ 4 ኪሎ የሚወስደው ሰልፍ ነው ሲለው፣ ዞር ብሎ አይቶ ይደርሰናል ብለህ ነው ግን የአብዮት አደባባዩን ቢይዝ ይሻለኛል ብሎ በአብዮት አደባባዩ ቶሪ ይኸው ሰውዬ እዛው አውቶቡስ ውስጥ ቁጭ ብሎ ሬዲዮ ሰማለ። ጋዜጠኛዋ አንዳንድ የኢትዮጵያ የክልል ከተሞችን እየጠቀሰች እንግዲህ ካየ ሁኔታው ጋር የሚሄድ አለባበስ እንጠቁማቸዋለን አለች። እገሌ የሚባል ቦታ ስትሄዱ ፀሐያማ ስለሆነ ቀለል ያለ ልብስ አድርጉ፣ እገሊት ጋር ስትሄዱ ዝናባማ ስለሆነ ደረብረብ አድርጉ ሲባሉ፣ ይህ ሰውዬ ቀለኛ በየት በኩል ሄደን አረ ይሄ ሰፈር አንዱ ጠጅ እየጠጣን ደግሞ ሬዲዮ ይሰማል። በአገራችን ኢትዮጵያ በክረምቱ ሳቢያ 100,000 ሰዎች በወባ ተያዙ ሲል ጋዜጠኞች አረ ተወኝና ቴስትቶን ድሮ እኮ ማለት ነው
አንድ ሰው ይሆን አዲስ መረጃ ይዞ መጥቶ ካወራ ውሸታ ከዛ መጣ ምናም ሲባል ሬዲዮ ላይ ሰምቼ ነው ካለ በቃ ይታመናል። ሌሎች ሰዎች ጓደኞቹ ሁሉ እገሌ ሬዲዮ ላይ የሰማ ወሬ ተብሎ ሁሉ እንደማጣቀሻ ይነገራል። አሁን እናቴ እንደቀደሙ ሰው ነው የሚያስተካክለው ዜናው። ኑሮ ምርር ብሎት ስራ ፈልጎ ተንከራቶ አጥቶ ሰውየው ምን እዚህ በቃ ማጣትና ጥይትን ተኝቶ ነው ማሳለፍ ብሎ እሮቱ በደረቱ ድፍት ብሎ ሬዲዮ ገና ከመክፈቱ ጥድፍ ጥድፍ ምትል ጋዜጠኛ መጣች። በደረት ተኝቶ ማደር ቆሞ ከመዋል አይተናነስም ስትል እሺ የት እንሂድላችሁ ሰው ተደፍተን እንኳን ማደር ማንችልም በቃ እናት ለዚህ ነው የምልህ ይህ የመደብ ትግል ንቅናቄ ግንባር የምትለውን እርግፍ አርገተውና መደቤን እንዴት ወደ ፍራሽ መቀየር እችላለሁ ለሚለው ሀሳብ ታገል። ለግሌ ታገል እንዴት ነው ራሴን ማሸነፍ የምችለው? እንዴት ነው ከኪዜ ጋር ከፍ ዝቅ ከሚለው ስሜቴ ጋር መታገል የምችለው? እንዴት ነው ከልቤ ጋር መታገል የሚችለውን እሱ ላይ ታገል። ከዛስ ራስን ታግለ ማሸነፍ ከቻልክ የጋራ ትግልህን መፍጠር ትችላለህ። ራስን ስታሸንፍ ነው ቅዱስም ጻድቅም መባል የምትችለው። ዓለማዊ መንክ መንፈሳዊ መንክ የጋራ ትግል ኖሮን የጋራ ድል የሌለን ለምን ይመስላል? በጋራ የምንቆምበት ህልም ስለሌለን ነው። ስለዚህ ለመደቤ ከመታገል እታገላለሁ ከምትል መደቤን እንዴት ወደ ፍራሽ ይበል። ከዛ ስለ እንቅልፍህ ስለ ህልም ማውራት ትችላል። ቀላል ሌላ ነገር አትጠይቅ። እኛ እኮ ስልጣን እኮ አይደለም የጠየቅ ወተን እንግባ በአቅማችን እንሸምት ግዴታችንን እናከብራለን። መብቶቻችን ይከበሩ። እንደ ዜጋ ከመቆጠር ባለፈ እንደ ሰው እንከበር ብለህ ጠይቅ። ለግል መታገል ማለት ይሄ ቅደም ተከተል የሌለ ስልታቸውን ይዘው መጥተው ታገልልኝ ሲሉ ጠይቃቸው። ታጋይ ነኝ የምትል ከሆነ ራብን ታገል። ጀግና ነኝ የምትል ከሆነ ስራ አጥነትን ታገል። እችላለሁ የምትል ከሆነ ሰላማችንን ታገል በለ። ያን ጊዜ መለስልህ መስሏል? አይችልማ። የነ ሻምበል ቢል እንዴት መሰለ ጥያቄው ሲከብዳቸው በሚችሉት ቋንቋና በሚችሉት አሰራር ነው የሚመልሱል። እንዴት መሰለ አንድ አስተማሪ የትምህርት ቤት ዝውውር ጠይቆ ለመስሪያ ቤቱ መልስ አጣ። በቃ ደብዳቤ ብቻ ማመላለስ ሆነበትና ሲመረው ወደ ከፍተኛ አካል ብሎ ወደ ወረዳው አስተዳዳሪ ጋር ሄደ። ወረዳ አስተዳዳሪ ጋር ደብዳቤውን ይዞ ይኸው ብዙ ጊዜ መስሪያ ቤቱ ተመላለሱ ግን መልስ አልተሰጠኝም አላች። እናቴ ደብዳቤውን አላነበቡትም የወረዳ አስተዳዳሪ ከስር እቅፍ አረጉና ፈርመው የፈለገው አይን ቦታ ይሰጠው። እኚህ የወረዳ አስተዳዳሪ ልደትና ሰርግ ሁሉ ሲጠሩ አሉ የቤት ካርታ ነው ስጦታ ይዘው መሄዱት። ለራስህና መደብህን እንዴት ወደ ፍራሽነት
ምነት መቀየር ይችላልው ለሚለው ከታገልክ ዛሬ ላይ ቆመ ነገን መስራት ይችላል። ነሻምበልን የሚገልጻቸው አሪፍ ግጥም አዝማሩ ባንጃው ቆል ከጥቁሩ ሰሌዳ ከጨቅሎች ፊት ለፊት እንደዚህ ተጻፈ ከጨዋታው በፊት በተሰጣችሁ መብት አቃችሁን አውሩነትን መስክሩ ብሎ እንዳሰመረ ህጉ ለኔ አይሰራም ብሎ ተናገረ ይላል። እና ቀደም ተከላተላቸውን ስለማያውቁ እኮ ነው ከእንቅልፍ በፊት ህልም ፈቺውን የሚያዘጋጁልን። የዚህ ሰው እንደመሰለን ባለፈው የወረዳ አስተዳዳሪውና የቀበሌው ሊቀመንበር ተጋጩ። ግምገማ ላይ የወረዳ አስተዳዳሪው ስልጣኑን ተጠቅሞ ሊቀመንበሩ የሚያስተዳድረው ሰፈር በግማሽ ይፍረስ ብሎ ትእዛዝ ሰጠ። ሰፈሩን በአይኑ አይቶ ታያቅም። የሆነ ቀን የመስክ ጉብኝት ብሎ ሲሄድ ሰፈሩን አየው። በዛ ጥጋበኛ ሊቀመንበር ባይሆን ሰፈሩ እሱም ይፈርስ አልነበረም አለ። ለዚህ ነው የምትታገለው አየህ? ለዚህ ነው ነገን የምትሰጠው። እንደዚህ እንዴት መሰለን ነገን ማሳየት የሚያቅተው ሰው ከትላንት ላይ ተረክ እየመዘዘ በቂም ለውሶ ያባላል። ነገን ማየትና ተስፋ መስጠት የሚችል ሰው ግን ለነገ ዛሬን አያሰዋህም፣ ዛሬ ላይ መሰረት ያስጥልሃል እንጂ። ለዚህ ነው ለራስህ ታገል፣ ራስህን ታግል አሸንፍና የጋራ ህልም ይዘህ በጋራ ቁም እምልህ። አሁን አይደለም አብሮ መኖር፣ አይደለም አብሮ መቆም፣ የገዛ ራሳችንን መግታት እያቃተን ለምን እንደሸመቱን ስለምንገዛ እንደሸቀጡልን ስለምንሸቀጥ ነው። ሌላ ተአምር የለውም። ሀገር ሳይኖር ንጉስ፣ እንቅልፍ ሳይኖር አልጋ፣ ገበያ ሳይኖር ዋጋ መተመን መጨረሻ ውድቀት ነው የሚሆን። የትግልህ መነሻ ካላወቅ የትግልህ መንገድና ጉዞ ሁሉ አያምርም። ጭቆና ተጭኖብኛል ብለህ ተነስተህ የተጫነብህን የት እንደምታራግፈው ካላወቅ ከድልህ በኋላ ማስቀመጫ ታጣና መልሰህ ዳው ላይ ትጭነዋል። ለዚህ ነው እንደ ሞኝ ለቅሶ መልሶ መላልሶ የሆነብን የኛ ጉዳይ። እርስ በርሳችን መታየት አልቻልንም። አንዱ ታክሲ ውስጥ እንዴ ጫማ የጠፋ ሲል ሁሉም ከሰውየው ይልቅ የራሱን ጫማ። ጎበዝ፣ ቁስሎቻችንን ካልታየን እኮ መተካከም መተዛዘን አንችልም። በስልክ ላይ ብቻ ረሃቡን ሞቱን ስቃዩን አይተህ ስላለፍከው አንተ ጋር የማይደርስ መስሎ ነው? አትሽኖት ደም መፍሰሱን ሰቆቃውን በቴሌቪዥን ስላላየኸው የማይደርስብህ መስሎ ነው? አትሸወድ። እኔ ልንገር፣ ቆይ የኖረው የታመመው የታረዘው እያለ አንተ ለማየት እንዴት ከበደህ ጎበዝ? ከርዛት መከራ ደስታን የምትገዙ ለሐዘን ለእንባ ሳቅ የምትበርዙ ለኒሻን ማዕረግ ድሃን ስትሰርዙ ከመኖር ገጽ ላይ እንዳትገነዙ ይላል አዝማሪው ባንጃ። እንዴት ሰው ለፍቶ ጥሮ ሱቅ ፊት ኪሱ ውስጥ ለመግባት ይሳቀቃል ጎበዝ? ሌላ እኮ አይደለም እኛ እያለን ያለ ነው። እኔ ልንገር፣ ከተራብክ እምባ ቅንጦት ነው። ነግሬሃለሁ። ረሃብ ከያዘ
ባህል በቅንጦት ይመዘንባል። ለዚህ ነው ቀለም ተከተለውን አስተጋግለ መጀመሪያ ለግል ታገልም። እኛ ኮነ ሻምበል ሌላ ምንም አላልን። እሚደርስብንን እሚመጣብን ሐዘን ካለ አንዴ ንገሩንና አቅማችንን አሰባስበን እናልቅስ ነው ያለ። ሰርክ ምክንያት እየሰጡ ማሳዘን፣ ሰርክ ምክንያት እየሰጡ ማስለቀስ፣ ከዛ በኋላ ማልቀስ ልማዳቸው ነው አትበሉን ያለ። ሳቅም የማይደርሰን ከሆነ ተዘጋጅተን እንጠብቅ ነው ያለ። ለዛ ነው ለመደብ ታገልምን። መደብን እንዴት ወደ አልጋና ፍራሽ ቀይራለሁ የሚለውን ታገልምን። ከዛስ ካዝማሪው ባንጃው በቀጥታ ግጥሙ ሰጣለሁ። እንዴት እየተገፋፋን እንደሆነ እንዴት እየተጨቃከንን እንደሆነ አሳያለሁ። ሰውየው መብያ ሳህን ስለሌለው በእጅ ማስታጠቢያ ነው የሚበላው። ጠዋት ጎረቤትየው በማስታጠቢያው ሸንቶ ባጠገቡ አለፈ። ምን አለ ይሄ ሰውዬ እስኪርቅ ብጠብቀው። ለአንተ መመገቢያ ለእኔ ደግሞ መጸዳጃዬ ነው የሚለውን ለማሳየት ምን አስቸኮለ? ምን አለ አንገት ባታስደፋው? ደግሞ ከሱም ብሶ ባጠገቡ ሲያልፍ ደናደርክ ብሎታል። አየህ እንዴት እየተጨካከንን እንደሆን። ሁላችንም የግል ትግላችንን ካሸነፍን የጋራ ዓላማችን ላይ መቆም እንችላለና፣ አለበለዚያ ክፋታችን ከባድ ነው የሚሆነው። አንድ ሰፈር ውስጥ ጅብ ያስቸግራቸዋል። ከብቶቻቸውን እየበላ የሆነ ጊዜ አድፍጠው አገኙት፣ አባረው ገደሉት። ያረገባቸውን ሲያስብባቸው አላስቻላቸውም። ጦራቸውንና ረጃጅም ቢላቸውን አውጥተው ሁለቱ ጓደኛሞች ጅቡን መክፈፍ ጀመሩ። ልክ እንደገፈፉት ሲያዩት ስጋው ያምራል። አንደኛው ዞር አለ። አተ የጅብ ስጋ ይበላል እንዴ? ይሄኛውም አጓግቶታል። አረ እኔ አላቅም። እንደዛው ጦራቸውን ቢላቸውም ደም በደም እንደሆነ ወደ መንደሩ አዛውንት ጋር ሄደው፣ እኔ ምሎት ጋሼ የጅብ ስጋ ይበላል አይበላም? አዛውንቱ ደም በደም የሆነውን ቢላ አይተው፣ አረ ልጆቼ ከፈለጋችሁ ይበላል አሉ። ሊበሏት ያሰቧትን ጅግራ ቆቅናት ይለዋታል ነው ጉዳዩ። ሕግን መጣት ስትፈልግ መጀመሪያ ሕጉን ትክደዋል፣ ከዛስ የራስን ሕግ ታረቃለህ ማለት ነው። ለሞት ሲያመቻቹ መጀመሪያ ህመምን ይነግረዋል። ስለዚህ ነው የምጠይቀው ይሄን ይወቅ። ድፍረት ይጠይቃል ትግል፣ ግን የእውቀት ድፍረት ነው። እዚህ ሰፈር ደግሞ ማወቅና አዋቂነት ተንቋል፣ ታንቋል። ጎበዝ እያለን ያለነው እኮ ትግሉ ከባድ ነው እናውቃለን፣ ግን ከሞት ወደ ህመም፣ ከውድቀት ወደ እንቅፋት፣ ከጥፋት ወደ ስብራት፣ ከጠመንጃ ወደ ውጢ ቢያንስ ዝቅ አርጉልን እያለ ነው። የተራበ በልቶ ሲነክስ ጽድቅ አያልፍም። የተገፋ ሲበቀልህ አቅሙ አይሰንፍም። ክፋት መልኩ ገሃነም ነው አትተርፍም እልሃለሁ። እዚህ የጋራ ትግልን ለመጀመር የግልን ትግል አሸንፍ መጀመር ይሄ